አተናቲ ዛሬ እኮ ቪዲዮ እንሰራለን። የምን ቪዲዮ? አበሻ በመሆኔ ብቻ ምናምን የሚለው። አበሻ በመሆኔ ብቻ? አበሻ በመሆኔ ነው ቀጠሮ ማላከብረው። ሰላም ያገሬ ልጆች፣ ኢትስ ዩ ቦይ ናቲ። የምታዩት ዛሬ ሀበሻ በመሆኔ ብቻ የሚደርሱብኝ ነገሮች እንነጋገራለን። የመጀመሪያው ሀበሻ በመሆኔ ብቻ ነው ወላጆቼ በጋበዙኝ ቁጥር ምክር የሚመክሩ። ወደድከው? አባባ አባባ ልጅ ይጣፍጣል አይደል? አባባ በላጥ ትምህርትን ጎበዝ፣ እናትህን እርዳት። ተምረ ዶክተር እንድትሆን እና አበሻ በመሆኔ ብቻ ነው አበሻን ከሩቅ ሳይ ዚስ ቲገዝ አበሻ ከሞ ሌስ ቶክ ቱ የምለው ምን ግድ በዛ ነው እንዴ? አበሻ ዛጋ አፍሬ ና አበሻ ነሽ እንዴ? ዋ ትግርኛ ብቻ ነው የምታርፊው? ታልካ በቃ ጽቡቅ ጽቡቅ ይመች ወደዛ ለባ። እና አበሻን በመሆኔ ብቻ ነው የተሰማኝን እና የማየውን ነገር በስተቀር መናገር ማልችለው። አንተ ምንድን ነው ጥርሴን ቀለም ተቀብተዋል እንዴ? እህ? ራስ ተቀባውትም? ለነ ነጣብሽ እንዴ? ነጣብ። እና አበሻን በመሆኔ ብቻ ነው ለወላጆች መልስ መመለስ ማልችለው። Dinner and keeps a brave face on things, even though ምን አጥቀይ ዘጋ አንተ? እንዴ አሁን መልስ እንዳሰጠኛ ማሽኛ እንዴ? እና አበሻ በመሆኔ ብቻ ነው ቤንካ በጆ ወይ ምን ተቀይ? ወሽ ነው ትዬ፣ ከዩኒቨርሲቲ የመጣች ከስተ ከመንገድ መጣ ደክሟታል። ሂድና ግባንሻት። ናትዬ። አቤት። መጣ። እና ለዛሬ የተዘጋጀሁበት ነገር ይሄ ነበር። በሚቀጥለው ቪዲዮ እስከምንገናኝ Balata.